በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ከመጽሐፍ ቅዱስ ጋር ይተዋወቁ የተሰኘው ይህ ዝግጅት የሚቀርብላችሁ አውደ ጥናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ትምህርት በተሰኘው ድረገጽ በኩል ሲሆን፣ ትምህርቱ የሚዘጋጀው ከመጽሐፍ ቅዱስ ጋር ይተዋወቁ በሚል ርዕስ ካሳተምኩት መጽሐፍ ውስጥ ነው። መጽሐፍ ቅዱስ ጋር ይተዋወቁ ክፍል 9 የዘኍልቍ መጽሐፍ። የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ። የዘኍልቍን መጽሐፍ በግልጽ የጻፈውን ስም ባይናገርም ከይዘቱና ከታሪክ ማስረጃዎች በመነሳት ሊቃውንቱ የሙሴ ሥራ እንደሆነ ያምናሉ። የተጻፈበት ዘመን በግምት በ1400ኛው መቶ ክፍለ ዘመን ቅድመ ክርስቶስ ነበር። ቦታው ከምዕራፍ 1 እስከ ምዕራፍ 10 በሲና ተራራ፣ ከምዕራፍ 11 እስከ ምዕራፍ 14 በከነዓን ምድር የተጻፈ ሲሆን፣ ሌሎቹ የተጠቀሱት ድርጊቶች በቃዴስ በረሃ ይያሉ ከ40 ዓመታት በፊት ወደ ከነዓን ከመግባታቸው አስቀድሞ ማለት ነው የተፈጸሙ ናቸው። የመጽሐፉ ፍሬ ሐሳብ ባጭሩ፣ እምነት የጎደላቸው እስራኤላውያን በእምነታቸው መጉደል ምክንያት ለ40 ዓመታት በሲና በረሃ እንደተቀበዘበዙ ይተርካል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ የዘኍልቍ መጽሐፍ በሕዝብ ቆጠራ ስለሚጀምር ስሙ ያቆጣጥር መጽሐፍ ተብሏል። የእስራኤል ሕዝብ ከግብጽ ከወጡ በኋላ በ14ኛው ወር ሲቆጠሩ 603,550 ወንዶች ሲሆኑ ይህ ቁጥር ካህናትን አይጨምርም። እነዚህ የእስራኤል ነገዶች ወደ 200 ማይልስ የሚጠጋ ርቀት ወዳለውና 40 ዓመታትን ወደ ፈጀው ወደ ከነዓን መጓዝ ጀመሩ። ወደ ከነዓን ለመግባት 322 ኪሎ ሜትር የማይሞላ መንገድ 40 ዓመታትን የፈጀባቸው ምክንያቱ ኃጢአት ነበር። ስለ ውሃና ምግብ ባቀረቡት ስሞታ ለምን ከግብጽ አወጣህን በማለት በነቢዩ ሙሴ ላይ በማመጻቸውና ኃይለኞች ሰዎች ስላሉበት ወደ ከነዓን መግባት አንችልም በማለት ስለተጠራጠሩ የእግዚአብሔር ቅጣት በመሆኑ ነው።
40 አመታት የፈጀባቸው ማለት ነው። በዚህ የተነሳ እግዚአብሔር ከ20 አመታትና ከዚያ በላይ እድሜ ካላቸው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር የተስፋ ምድርን እንደማይወርሱ ነገር ግን ከ20 አመት በታች እድሜ ያላቸው የእስራኤል ልጆች ብቻ እንደሚወርሷት ተናገረ። ይህችም የተስፋ ምድር የተባለች መንግስተ ሰማያት ለእስራኤል ዘነፍስ እንጂ ለማይታዘዙ ለእስራኤል ዘስጋ እንዳልሆነች ይገልጻል። ስለዚህ የተስፋ ምድር የተባለችው በምሳሌ መንግስተ ሰማያት ናት ማለት ነው። እስራኤል ዘስጋ የሚባሉት እስራኤላውያን ሲሆኑ እስራኤል ዘነፍስ የሚባሉት ደግሞ የእግዚአብሔርን ሕግና ትእዛዝ ጠብቀው የሚኖሩ ማለት ነው። ስለዚህ ከእስራኤል የተወለደ ሳይሆን መንግስተ ሰማያትን የሚወርሳት የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ የእግዚአብሔርን መንገድ የተከተለ የተጠበቀ ነው ማለት ነው። ምርጥ ጥቅሶች እግዚአብሔር ታጋሽና ምህረቱ የበዛ አበሳንና መተላለፍን ይቅር የሚል ነው። ምዕራፍ 14 ቁጥር 18 ልዩና ያልተለመዱ ሙሴን እንኳን ሳይቀር ከአለት ላይ ውሃን በተአምራት ባፈለቀ ጊዜ በእግዚአብሔር ትእዛዝ መሆኑን ባለመናገሩ የተስፋን ምድር ሳያይ ወይንም ሳይወርስ ሞተ። ምዕራፍ 20 ቁጥር 1 እስከ 13 የመጽሐፉ መልእክት እግዚአብሔር ኃጢያትን እንደሚጠላና ኃጢያተኛውንም በኃጢያቱ እንደሚቀጣው ይናገራል። እኛ ግን ኃጢአታችንን ሁሉ የዓለም መድኃኒት ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለተሸከመልን ከውርስ ኃጢአት ነጽተናል። ሆኖም ግን ንጽህናችንን ጠብቀን ልንኖር ይገባናል። ወስብሐት ለእግዚአብሔር። ከመጽሐፍ ቅዱስ ጋር ይተዋወቁ የተሰኘው ይህ ዝግጅት የሚቀርብላችሁ አውደ ጥናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ትምህርት በተሰኘው ድረገጽ በኩል ሲሆን ትምህርቱ የሚዘጋጀው ከመጽሐፍ ቅዱስ ጋር ይተዋወቁ በሚል ርዕስ ካሳተምኩት መጽሐፍ ውስጥ ነው። ወስብሐት ለእግዚአብሔር። Amen.